ሰላም ሰላም፣ እንዴት ናችሁ? ውድ የማዋምር ኮምፒውተር ቴክኖሎጂ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰሞኑን የለቀኳቸው ቪዲዮዎች እንዴት አያችኋቸው? ጥሩ ናቸው አይደለ? ወደፊትም ጥሩና እናንተን የተሻለ የቴክኖሎጂ እውቀት ያስይዛሉ የምላቸውን ሀሳቦች እያቀረብኩኝ ዩቲዩብ ቻናል ላይ አፕሎድ አድርገለሁኝ። በተመሳሳይም በፌስቡክ ፔጅ እና በቴሌግራም ቻናሌ ጥሩ ጥሩ የሆኑ የቴክኖሎጂ ትምህርቶችን እንድትከታተሉ ግብዣዬ ነው። በዚህ አጋጣሚ ለወደፊት የመለቃችሁ ቪዲዮዎች እንዲደርሷችሁ ሰብስክራይብ ማድረጋችሁን እንዳትረሱ ለማለት ወዳለሁኝ። ስለዚህ ለዛሬ ጀላችሁ የቀረብኩት ርዕስ ከኮምፒውተር ላይ ያሉ ፋይሎችን አንደኛ ሌላ ሰው እንዳይከፍትብንና ድሌት እንዳይሆንብን እንዴት አድርገን መቆለፍ እንችላለን። ይሄ ማለት ምን ማለት መሰላችሁ? አንዳንድ ጊዜ ከኮምፒውተራችን ላይ ፋይሎችን እናስቀምጣለን። ምናልባት ሌላ ሰው ኮምፒውተራችንን ቢይዝብንና ሊያጠፋብን ይችላል የሚል ስጋት ካለብን፣ እንዲሁም የራሳችን ሴክሬት የሆነ ፋይል በፎልደር ካስቀመጥን እሱን እንዴት አድርገን ነው ሌላ ሰው እንዳይከፍትብን እና ድሌት እንዳያደርግብን ማድረግ የምንችለው የሚለውን የመጀመሪያው ርዕሴ ነው ማለት ነው። የሁለተኛው ርዕሴ ደግሞ በኮምፒውተር በፍላሽ በሃርድ ዲስክ ያሉ ፋይሎችን እንዴት መደበቅ እንችላለን፣ ከደበቅን በኋላስ እንዴት አድርገን እንመልሳቸዋለን የሚሉትን ሁለት ርዕሶችን ይዤላችሁ ቀርብ ያለሁኝ ማለት ነው። እነዚህ ለእናንተ ጥሩ እና አስተማሪ ይሆናሉ ብዬ አስባለሁኝ። አሁን በቀጥታ ወደ ተግባር ስራው እንሄዳለን ማለት ነው። ስለዚህ የመጀመሪያው ርዕሴ የነበረው ሌላ ሰው እንዳይከፍትብን እና ድሌት እንዳይሆንብን እንዴት አድርገን እንቆልፋለን የሚለው ነው። ስለዚህ ይህንን ለማድረግ ምን እንጠቀማለን መሰላችሁ? በባለፈውም የተወሰነ ስለ ኮማንድ ፕሮምፑት አሳይቻችኋለሁኝ። የምንጠቀመው ኮማንድ ፕሮምፑት በሚባለው ነው ማለት ነው፣ ወይም ሲኤምዲ የምንለው ኮምፒውተራችን ላይ ሰርች ቦክስ ላይ ሄደን ሲኤምዲ ወይም ኮማንድ ፕሮምፑት ብለን ስንመጣ በብላክ ቦክስ የሚመጣልን ነው ማለት ነው። ስለዚህ አንድ ፎልደርን ወይም በፎልደር ውስጥ ያሉ ፋይላችንን እንዴት አድርገን ነው የምንቆልፈው? ያ ማለት ምንድን ነው? እንዴት አድርገን እንቆልፈዋለን? ደግሞ በተመሳሳይ ከቆለፍን በኋላ ደግሞ ማንም ሰው እንዳይከፍትብን እንዴት አድርገን እንሰራለን የሚለውን ይቺ ናት ኮማንዷ ማለት ናት። ሲኤ ሲኤልኤስ ካክልስ እንላለን። ከዛ ከአንድ ወርድ በላይ ከሆነ የፎልደር ኔማችን በምን እናስገባዋለን ማለት ነው? በኮቴሽን እናስገባዋለን። አያችሁት? እዚህ ጋር እና እዚህ ጋር ኮቴሽን አለው። በኮቴሽን እናስገባዋለን። ከዛ ውጭ ግን አንድ ወርድ ከሆነ ለምሳሌ እንበልና ፎልደር የሚል ከሆነ ኮቴሽን ሊያስፈልግን ይችላል ማለት ነው። ስለዚህ ሁለት ወርድ እና እዛ በላይ ከሆነ የፎልደር ኔማችን በኮቴሽን ማስገባት አለብን ማለት ነው። ስለዚህ አሁን ይሄ የፎልደር ኔሙ ነው ማለት ነው። ከዛ ምን እላለሁ? ስላሽ እና እዚህ ጋር ፒ እላለሁ ማለት ነው። ፒ ስፔስ አደረግንና ምን አደርጋለሁኝ? ኤብሪዋን ካልን በኋላ ኮለን ከዛ በኋላ ኤን እናስገባለን ማለት ነው። ከዛ በኋላ ምን እናደርጋለን ማለት ነው? ይህንን ኢንተር ስንጫን ምን የሚል ሜሴጅ ይመጣልኛል? አር ዩ ሹር የሚል ሜሴጅ ይመጣልኛል ማለት ነው። ስለዚህ ምንድነው የሚያስመርጠኝ? የስና ኖ ነው እያስመረጠኛለ። ስለዚህ ምን ማድረግ አለብን ማለት ነው? የስ የምትሏን ዋይን ብቻ ተጭነን ኢንተር እንላለን ማለት ነው። ይህ ምንድን ነው? ፎልደሩን ምን አደረግ ነው ማለት ነው? ሎክ አደረግ ነው፣ ቆለፍ ነው ማለት ነው። እንደዚህ ከሆነልን ምን አይሆንም ማለት ነው? ፎልደራችን ድሌትም አይሆንም ማለት ነው። በተመሳሳይ ደግሞ አሁንም የቆለፍነውን ፎልደር ደግሞ እንዴት አድርገን ነው አንሎክ ማድረግ የምንችለው ወይም እንዴት አድርገን እንከፍታለን ለሚለው ደግሞ ምን እናደርጋለን? ተመሳሳይ ነው ከቅድሞ ጋር ተመሳሳይ ነው። ካክል ስንላለን በኮቴሽን አድርገን ፎልደር ኔም የሚለው እዚህ ሞርዛን ዋን ወርድ ከሆነ በኮቴሽን ማስገባት አለብን ማለት ነው። ስላሽ ፒ እንላለን።
ስላሽ ፒ ካልን በኋላ ምን ማድረግ አለብኝ? ኤቭሪዋን ብለን ቅድም ምንድን ነበር ያልነው? ኤን ነበር። አሁን ምን ማድረግ አለብን ማለት ነው? ለመክፈት ኤፍ እንላለን ማለት ነው። ኤፍን ስንጫን አሁን ምን ያመጣልናል? አር ዩ ሹር የሚል ሜሴጅ ያወጣልኛል። የስ የሚለውን ስነካው ምን ያደርግልኛል ማለት ነው? አንሎክ ያደርግልኛል ማለት ነው። ከዛ በኋላ ምን ማድረግ እችላለሁ ማለት ነው? ከፍቼ ማንኛውን ውስጥ ከፎልደር ውስጥ ያለውን ፋይል ማየትም ማጥፋትም ምናምንም ማድረግ የፈለግኩትን ማድረግ እችላለሁ ማለት ነው። ስለዚህ ይህንን በተግባር አሁን አሳያችኋለሁ ማለት ነው። ከዚህ ጋር ስንመጣ ፎር ኤግዛምፕል እንበልና እዚህ ጋር ዴስክቶፕ ላይ ምን የሚል ፋይል አለ ይመስላችሁ? ማይ ፋይል የሚል ፎልደር አለ እዚህ ጋር እንዳያችሁት፣ ማይ ፋይል የሚል ይህንን ፋይል ምን እናደርገው ማለት ነው። አሁን ይህንን እንዴት አድርገን ፕሮቴክት እናደርገው? ስለዚህ እዚህ ጋር እንመጣና ሰርች ቦክስ ላይ እንሄድና ሲኤምዲ ብለን ሰርች እናደርጋለን፣ ወይንም ኮማንድ ፕሮምፕት የሚለውን እንከፍታለን ማለት ነው። ክሊክ አደረግኩት ከፈተልኝ ማለት ነው። ከዛ በኋላ ምን ማድረግ አለብኝ ማለት ነው? ካክልስ ኖ ይቅርታ። ከዛ በኋላ አሁን ይሄ ፋይል የት ላይ ነው ያለ? አሁን ዴስክቶፕ ላይ ነው ያለ አይደለ? ስለዚህ ፓዛችን አሁን ይሄ የሚያሳየን የት ላይ ነው ያለ? አሁን ማም የሚለው ዩዘር ላይ ነው ያለ። ስለዚህ ወደ ዴስክቶፕ ለመሄድ ምን ማድረግ አለብኝ? ሲዲ የሚባል ወይም ቼንጅ ዳይሬክተሪ የሚባለውን ኮማንድ እጠቀማለሁ ማለት ነው። ሲዲ ወደ ማን? ወደ ዴስክቶፕ። ዴስክ የሚለውን እጫንና ታብ፣ የታብ ምልክቷን ስጫን ራሱ ዴስክቶፕ ብሎ ያመጣልኛል ማለት ነው። ከዛ በኋላ ኢንተር እንችላለን። አሁን ወዴት ገባው ማለት ነው? ወደ ዴስክቶፕ ገባሁኝ ማለት ነው። አሁን ይሄ ኮማንዴ የት ላይ ገብቻለሁ? ዴስክቶፕ ውስጥ ነው አሁን ያለሁት ማለት ነው። ስለዚህ ማይ ፋይልን ነው አሁን እንግዲህ ፕሮቴክት ማድረግ የፈለግኩት። ስለዚህ ምን ላለሁ? ካክልስ እልና ከዛ ማይ ፋይል የሚለውን ማይ ብዬ ስጽፍለት ታብን ስነካ እራሱ ያመጣልኛል። ልዩት አሁን ልክ ታብን ስጫን ማይ ፋይል ብሎ አመጣ ካለ ማለት ነው። ከሌለ ግን ምንም አይነት ነገር አያመጣልንም። እራሱ በኮቴሽን አደረጋት። ካክልስ አልኩኝና ማይ ፋይል ካልኩ በኋላ ስፔስ አድርጋለሁኝ ስላሽ ፒ ስፔስ ኤቭሪዋን ከዛ ኮለን ሁለት ነጥብ አድርጋለሁ። ከዛ ምን ማድረግ አለብኝ? ኤን እጫናለሁ ማለት ነው። አሁን ይሄ ፕሮቴክት ላድርገው ነው ማለት ነው። አያችሁት? ፕሮቴክት ላድርገው። ይሄንን ኮማንድ ትጽፋላችሁ። ይችን ብቻ ነው የምትጽፏት እናንተ። ከዛ በኋላ ምን አድርጋለሁ? ኢንተርን እጫናለሁ። ምን የሚል ሜሴጅ መጣልኝ እዚህ ጋር? አር ዩ ሹር የሚል መጣልኝ። የስ ዋይን ብቻ ነው ምጽፍ። ኢንተር። ከዛ በኋላ ፕሮሰስ ዳይሬክተር አሁን ይሄ ፕሮቴክት ሆኗል ማለት ነው። ስለዚህ አሁን ይህንን ፋይል ፎር ኤግዛምፕል ልክፈተው፣ ሲ ደብል ክሊክ አድርግ ልክፈተው። አያችሁት? ዩኩድ ኖት ከረንትሊ ሀቭ ኤ ፐርሚሽን ቱ አክሰስ ዲር ፎልደር የሚል ሜሴጅ ያወጣልኛል ማለት ነው። ስለዚህ አሁን ይህንን ፋይል ምን ማድረግ አልችልም ማለት ነው። እኔ መክፈት አልችልም ማለት ነው። መክፈት አልችልም ማለት ነው። መክፈት አልችልም። አያችሁት? በቃ ዩ ሃቭ ቢን ዲናይድ ፐርሚሽን ቱ አክሰስ ዲስ ፎልደር የሚል መጣልኝ ማለት ነው። አሁን ይሄን ምን ማድረግ አልችልም ማለት ነው። እንዳያችሁት ደብል ክሊክ ሳደርገው መክፈት አልችልም ማለት ነው። መክፈት አልችልም። አሁን ይሄ ፐርሚሽናችን እናደርገነዋል ማለት ዲናይድ አድርገነዋል ማለት ነው። አክሰስ እንዳናደርግ ምን አድርገነዋል ማለት ነው? ዲናይድ አድርገነዋል ማለት ነው። እስኪ ሌላ ፋይል እዚህ ጋር የሚል ፎልደር ደብል ክሊክ ላድርገዩት ከፈተልኝ። አሁን ይሄ ፎልደር እንዳጋጣሚ ፋይል የለውም እንጂ ከፈተልኝ እዚህ ጋር። ይሄኛው ግን ምን ማለት አልቻለም ማለት ነው? መክፈት አልቻለም። ስለዚህ አሁን ይችን ራይት ክሊክ አድርጌ ድሌት ላድርገው። እስኪ ድሌት ዩ ዊል ኒድ ቱ ፕሮቫይድ አድሚኒስትሬቲቭ ፐርሚሽን ቱ ድሌት ዚስ ፎልደር ይለኛል። ኮንቲኒው አልኩት። አያችሁት? በቃ ዩ ኒድ ፐርሚሽን ቱ ፐርፎርም ዚስ አክሽን ይላል። ምን ማለት አሁን ፎልደር አክሰስ ዲና ይሆናል እዚህ ጋር። አያችሁት? ምንም ብለው ድሌት አይሆንም ማለት ነው። አያችሁት? ድሌት ማድረግ አልችልም ማለት ነው። ድሌት ማድረግ አልችልም። ስለዚህ ይሄ ድሌት እንዳላደርግ ያደረገልኝ ኮማንድ የትኛው ነው ማለት ነው? ይቺ ናት። ይቺ ካክልስ የምትለዋ ይቺ ናት። በቃ ይቺን ከተጠቀምኩ ምንድነው ፎልደሪ አሁን ይሄ ማንም ሰው ድሌት አያደርግብኝም፣ ወይም ደግሞ ማንም ሰው ምን አያደርግብኝም ማለት ነው፣ ገብቶ ፋይሉን ሊያይብኝ አይችልም ማለት ነው።
ሊያይብኝ አይችልም ማለት ነው። ስለዚህ አሁን ይሄ ፕሮቴክት ተደርጓል። እንዴት ነው ደግሞ አሁን ይሄን ደግሞ አንፕሮቴክት ማድረግ የምንችለው የሚለውን ስንመጣ ደግሞ ካክልስ እንላለን። ማይ ፋይል ማይን ተጭኝ ልክ ታብ ምልክት ወይም የካፕስ ሎክ ከሚለው ወይንም ደግሞ ከኪው በስተግራ በኩል ያለችዋን ታብን ስትጫኑ ምን ይመጣልናል? ማይ ፋይል ራሱ ላይ ያመጣልኛል። ከዛ ምን አርግልኝ ነው ስላሽ ፒ ኤቭሪዋን ኮለን አድርጌ ምን ማድረግ አለብኝ? ኤፍ ሳደርገው ምንድነው ደግሞ አሁን ቅድም ሎክ አድርገውን የነበረውን ፐርሚሽኑ ምናደርጋለን ማለት ነው። አሁን ደግሞ ወይም ፐርሚሽኑ እንድና የነበረውን ደግሞ አሁን ይሄን እንዲከፍትልኝ አዘዝኩት ማለት ነው። የስ የሚለውን ወይን እጫናለሁ ማለት ነው። ከዛ ኢንተር ሳደርገው አሁን ይሄን ፋይል ምን ደብል ክሊክ ሳደርገው ምን ማድረግ አለበት ማለት ነው? መክፈት አለበት ማለት ነው። አያችሁት? ከፈተ። ቅድም እንደነበረ አክሰስ ዲኔድ እያለ ሊከፍትልኝ አልቻለም ነበረ። አሁን ግን ከፈተልኝ ማለት ነው። ስለዚህ የከፈተበት ምክንያት የትኛቱን ስጫ ነው? ይችን ኤፍ የነበረችው ኤን የነበረችውን ወደ ኤፍ ስቀይራት እንታደርግልኛለት ማለት ነው። ከፈተልኝ። ኤፍ የነበረውን ደግሞ ወደ ኤን ስቀይረው ምን ያደርጋል ማለት ነው? ዲና እያደረገዋል ማለት ነው። ስለዚህ አሁን ደግሞ በተመሳይ ቅድም ድሌት ያደረግልኝ ነበር፣ እንየው። ራይት ክሊክ አድርጌ ድሌት። አያችሁ? ጠፋ። እዚህ ጋር የለም፣ ፎልደሩ ጠፍቷል እዚህ ጋር። ስለዚህ ይቺ ጥሩና ወሳኝ ኮማንድ ናት ማለት ነው። ስለዚህ ከዚህ ጋር እነዚህ ሁለቶችን ኮማንዶች መያዝ ይጠበቅባቸዋል ማለት ነው። የመጀመሪያው እዚች ጋር ካክልስ ፎልደር ኔም፣ ከዛ ስላሽ ፒ ኤቭሪዋን እያላችሁ ማለት ነው። ከዚህ ጋር ግን ፓዙን ማስቀመጥ አለባቸው። በስነ ስርዓት ፓዙ መቀመጥ አለበት። አሁን ይሄ የት ላይ ነው ያለ? ሲል ላይ ዩዘር ከሚለው ፎልደር ላይ ይሄ ዩዘር ኔሙ ነው። ይሄ ደግሞ ደስክቶፕ ላይ ነው ያለ። ከዛ አሁን ይሄ ደግሞ ምንድን ነው? ይሄ ኮማንድ ነው ማለት ነው። አሁን ይሄ ምን ያደርጓል ማለት ነው? ይከፍትልናል ማለት ነው። ይሄኛው ምንድን ነው? ኤን ከሆነ ይቆልፍልናል፣ ኤፍ ከሆነ ደግሞ ይከፍትልናል ማለት ነው። ስለዚህ ይችን ማወቅ አለባችሁ ማለት ነው። አሁን ወደ ሁለተኛው እንሄዳለን። ወደ ሁለተኛው ስመጣ ደግሞ በኮምፒውተር፣ በፍላሽ፣ በሃርድ ዲስክ ማለትም በኤክስተርናል ሃርድ ዲስክ ያሉ ፋይሎችን እንዴት አድርገን እንደብቃለን? አሁን በጣም አስፈላጊ የሆነ ፋይል በፍላሽ ሊኖረን ይችላል፣ በሃርድ ዲስካችን ሊኖር ይችላል፣ ከኮምፒውተራችን ሊኖር ይችላል። ማንም ሰው እንዳያይብን ብንፈልግና እኛ በፈለግነው ጊዜ ደግሞ እየከፈትን እንዴት አድርገን እንጠቀማለን የሚለውን ነው የማሳያችሁ ማለት ነው። ከቅድም ከመጀመሪያው ጥያቄ ጋር ይመሳሰላል በአሰራር ሂደት ማለት ነው። አሁን የምንጠቀመው ምንድን ነው ማለት ነው? ኮማንድ ፕሮምፕትን ነው የምንጠቀመው። ስለዚህ አትሪብ እንላለን። አትሪብ ብለን ፎልደር ኔም እናስቀምጣለን። ፎልደር ኔም ካስቀመጥነው በኋላ ፕላስ ኤች ምንድን ነው? ሃይድ ያደርግልናል ማለት ነው። ሃይድ ያደርግ ወይ ሂድን ያደርግልናል ማለት ነው። ኤግዛምፕል አትሪብ ማይ ፋይል ብለን ፕላስ ኤች። ይህ ምንድን ነው ማለት ነው? ይሄ የፎልደር ሲሆን ብቻ ነው። ነገር ግን ደግሞ አትሪብ ብለን ፋይል ኔም ዶት ኤክስቴንሽን ፕላስ ኤች ካልን ደግሞ ምንድን ነው ማለት ነው? ለምሳሌ አንድ ፋይል ብቻ ሃይድ ማድረግ ብፈልግ፣ ለምሳሌ ዶክመንት ሊሆን ይችላል፣ ፓወርፖይንት ሊሆን ይችላል፣ የሶፍትዌር ኤክስኤ ሊሆን ይችላል፣ አፕሊኬሽን ኤፒኬ ሊሆን ይችላል። እነሱን እንዴት አድርገን ነው መደበቅ የምንችለው? ስለዚህ ምን ማድረግ አለብን? ፋይል ኔም ዶት እናደርግና የኤክስቴንሽን ኔሙን እናስቀምጣለን ማለት ነው። ኤግዛምፕል አትሪብ ፒኤም ዶት ዶክስ። ይሄ ምንድን ነው? ዶክመንት ነው ማለት ነው። ይሄ ዶክመንት ማይክሮሶፍት ወርድ ነው ማለት ነው። ይሄ ዶክስ ካል ነው። በተመሳሳይ ደግሞ አሁን ለምሳሌ አትሪብ ብለን ፒዲኤፍ ፋይል ቢሆን ፒኤም ዶት ፒዲኤፍ እንለዋለን ማለት ነው። ፓወርፖይንት ከሆነ ደግሞ ምን እናደርገዋለን? ፒፒቲኤክስ ልንለው እንችላለን ማለት ነው። ፒፒቲኤክስ ልንለው እንችላለን። ስለዚህ እነዚህን
ፎልደር ኔም እና ፋይል ለይታችሁ ማወቅ አለባችሁ ማለት ነው። ፋይሉን ለይታችሁ ማወቅ አለባችሁ ማለት ነው። ኮማንዱ ይህ ነው። እስከዚህ ድረስ ያለው እኔ ጋር ከኮምፒውተር ላይ ያለው ነው። እናንተ ጋር ሊሆን የሚችለው ምንድን ነው? አትሪብ ማይ ፋይል ፕላስ ኤች ሊሆን ይችላል። የእናንተ ለምሳሌ ማይ ሴክሬት ፋይል ሊሆን ይችላል። እዚህ ጋር ይህ ለእኔ የተቀመጠ ዲስክቶፕ ላይ ከሆነ ማይ ሴክሬት ፋይል ትሉ ትችላላችሁ። ፕላስ ኤች ስንለው ሀይል እናደርገዋለን ማለት ነው። አንድ ፋይል ብቻ ከሆነ ደግሞ ለምሳሌ ፒኤም የሚል ፕሮጀክት ማኔጅመንት ዶክ የሚል ዶክስ የሚል ፋይል ሀይል ማድረግ ብፈልግ አትሪብ ፒኤም ዶክስ ፕላስ ኤች እለዋለሁ ማለት ነው። ይሄ ምንድን ነው? ለመደበቅ ነው ማለት ነው። ሀይድ ለማድረግ ነው ማለት ነው። ይህንን በተግባር እናየዋለን ማለት ነው። ይህንን በተግባር እናየዋለን ማለት ነው። ማይ ፋይልን እና ፒኤም የምትለዋን ማለት ነው። ሲኤልኤስ አድርገው ኦኬ። ፎር ኤግዛምፕል እኔ አሁን መደበቅ የፈለኩት የትኛው ነው? ማይ ፋይል የሚለውን ፎልደር ነው። ማይ ፋይል የሚለውን ፎልደር ነው መደበቅ የፈለኩት። ምን ማድረግ አለብኝ? አትሪብል እና ማነው አትሪቢዩት የሚደረገው? ማይ ፋይል ማይል እና ልክ እንደ ቅድሞ ታብ እንጫናለሁ። ማይ ፋይል ብሎ ራሱ አመጣልኝ። ማይ ፋይል ከዛ በኋላ ምን ማድረግ አለብኝ? ስፔስ አድርጌ ፕላስ ኤች ሳደርገው ምን ያደርግልኛል ማለት ነው? ሀይድ ያደርግልኛል ማለት ነው። ኢንተር እጭናለሁ። አያችሁት? ጠፋ። እዚህ ጋር አሁን ዲስክቶፕ ላይ ፋይሉ የለም። ፋይሉ ምን አድርገው? ደብቄዋለሁ ማለት ነው። እሺ፣ ይሄ ደግሞ ወርድ ፋይል ነው። ወርድ ፋይል ነው። አሁን ይህን እንዴት አድርገን ነው የምንደብቀው? ፕሮፐርቲውን ማየት ከፈለጋችሁ ቅድም ያልኳችሁ ፋይል ዶት ኤክስቴንሽን ያልኳችሁ ኤክስቴንሽኑ ማየት ከፈለጋችሁ ፕሮፐርቲ ትሄዳላችሁ። እዚህ ጋር ፕሮፐርቲ ላይ ስትሄዱ እዚህ ጋር ታገኙታላችሁ። ወይል ታይፕ ኦፍ ፋይል ወይም የፋይሉ ታይፕ ማለት ነው። በቅንፍ ያለችን ይችን እናገኛታለን። አያችሁ፣ ዶክስ ትላለች። ይሄ ምንድን ነው ማለት ነው? ቅድም ያልኳችሁ የፋይል ኤክስቴንሽኑ ነው ማለት ነው። ስለዚህ እኔ አሁን ሀይድ ማድረግ የፈለግኩት ማለት ነው አትሪብ ብዬ ፒኤምን ብቻ ምን ማድረግ ፈለግኩኝ? ሀይድ ማድረግ ፈለግኩኝ። አያችሁ እዚህ ጋር ፒኤም አሁን አንድ ወርድ ብቻ ስለሆነ ኮቴሽን አላደረገበትም። ግን ሞዛን ዋን ወርድ ከሆነ ምን መደረግ አለበት? በኮቴሽን መቀመጥ አለበት ማለት ነው። እዚህ ጋር ምን አደርጋለሁ? ፕላስ ኤች አዩት። ሲደበቅ ጠፋ። አሁን እነዚህ ምን አደረግናቸው ማለት ነው? የቅድሙን ማይ ፋይልን እና ፒኤም ዶክ የሚለውን ደብቅ ናቸው ማለት ነው። ተደብቋል። እስኪ ኩዌስሽን የሚለውን ፒዲኤፉን መደበቅ ፈለኩኝ። አትሪብ ኩዌስሽን ኪውን ጫንና ታብ ጫናለሁ። ኩዌስሽን ብሎ ራሱ አመጣ። ያው ፒዲኤፍ ፋይል ነው። እዚህ ጋር ኩዌስሽን ፒዲኤፍ ብሎ ራሱ አመጣልኝ። ፕላስ ኤች እዛ ኢንተር ይደበቃል። አያችሁት? ተደበቀ ማለት ነው። ስለዚህ እንደዚህ አድርገን ምን ማድረግ እንችላለን ማለት ነው? ፋይላችንን መደበቅ እንችላለን ማለት ነው። መደበቅ እንችላለን ማለት ነው። ከዛስ ሁለተኛው ላይ ደግሞ ስንመጣ ደግሞ ወደ ቀጣዩ ስንመጣ አሁን መደበቅ አሳየቻችኋለሁ። አሁን ደግሞ የተደበቁትን ፋይሎች ደግሞ እንዴት አድርገን ማውጣት እንችላለን? አሁን ይሄ በኮምፒውተር ውስጥ በፍላሽ በሃርድስ ያሉ ፋይሎችን እንዴት አድርገን ቅድም ደብቀናቸዋል። አሁን ደግሞ እንዴት አድርገን ነው ማውጣት የምንችለው የሚለውን እንዴት አድርገን ነው የምናመጣው? ከቅድሙ ጋር ዘሴም ነው፣ በቃ ተመሳሳይ ሆኖ፣ ነገር ግን ደግሞ ፕላስ የነበረችዋን ወደ ማይነስ ነው የምንቀይራት። ማይነስ ኤች ማይነስ ኤች እያል እያንዳንዱ ቅድም ፕላስ ኤች የነበረው ወደ ማይነስ ኤች እንቀይረዋለን ማለት ነው። እንደዛ ስናደርገው ምንድን ነው ማለት ነው ተደብቆ የነበረውን ፋይል ያወጣልናል ማለት ነው። እንየው ሲሆን በተግባር ፎር ኤግዛምፕል ቅድማ ማን ነው ደብቀን የነበረው? ማይ ፋይልን እና ፒኤም ቦክስ እንዲሁም ኩዌስሽን ዶት ፒዲኤፍን ሃይድ አድርገናቸዋል። አትሪብ ከዛ ማይ ፋይል
ራሱ ያውቃል። ልክ ታብን ስትጫኑ ማይ ፋይል ብሎ አመጣ። ማይነስ ኤች ኢንተር እዚህ ጋር ይመጣ። አያችሁት? አሁን መጣልኝ ማለት ነው። ሁለተኛ ደግሞ ፒኤምን አትሪብ ፒኤም ራሱ ያመጣል። አያችሁት? ፒኤም ዶት ዶክስ ራሱ ያውቀዋል። በቃ ከዛ ማይነስ ኤች አያችሁት? መጣ። ቅድም የለም ነበረ። አሁን ደግሞ እዚህ ጋር ማነው እዚህ ጋር የነበረው ቦታ ቅድም የታችሁት ከሆነ ኩዌስችን ዶት ፒዲኤፍ የሚል ፒዲኤፍ ፋይል እዚህ ጋር ተደብቆ ነበር። አሁን ደግሞ ይወጣል ማለት ነው። አትሪብ ኪውን ተጭኜ ታብ ማይነስ ኤች አያችሁት? መጣ እዚህ ጋር። አሁን ይሄ ምንድን ነው ማለት ነው? ቅድም ደብቀው ነው ነበር። አሁን ደግሞ ምን ማድረግ እንችላለን ማለት ነው? አንሃይድ ማድረግ እንችላለን። መደበቅ፣ ከዛ በኋላ ደግሞ ተደብቆ የነበረውን ደግሞ ማውጣት እንችላለን። በዚህ መልኩ እያንዳንዱን ፋይል ማውጣት እንችላለን። ነገር ግን ደግሞ ዞሆል እዚህ ዴስክቶፕ ላይ ያለውን ፋይል በሙሉ መደበቅ ፈለጉኝ። እንዴት አድርገን ነው በአንድ ኮማንድ የምንደብቀው የሚለውን ደግሞ አሁን እናያለን ማለት ነው። አሁን ከዚህ ጋር አሁን ያሳየኋችሁ ምንድን ነው ለእያንዳንዱ ፋይል ነው ያሳየኋችሁ። አሁን ደግሞ በኮምፒውተር በፍላሽ በሃርድ ዲስክ ያሉ ሙሉ ፋይሎችን ደግሞ መደበቅ ብፈልግ እንዴት አድርጌ ነው? ምን አደርጋለሁ? አትሪብ ፕላስ ኤች ስላሽ ኤስ ስላሽ ዲ ሲለው ሙሉ በሙሉ ይደብቅልኛል ማለት ነው። የት ላይ ያሉትን? ፓዙ ከተቀመጠበት ቦታ ላይ። አሁን ፎር ኤግዛምፕል ይሄ ፓዝ የት ላይ ያለ? ዴስክቶፕ ነው። ዴስክቶፕ ላይ ያለውን ፋይል በሙሉ ምን ያደርገዋል ማለት ነው? አሁን ይሄ ይደብቀዋል ማለት ነው። ዴስክቶፕ ላይ ያሉ ፋይሎች በሙሉ ይደብቀዋል። አንሃይድ ለማድረግ ሳ ማይነስ እናደርገዋለን። ፕላስ የነበረውን ወደ ማይነስ እንቀይረዋለን ማለት ነው። እዚህ ጋር ማይነስ፣ ቅድም ፕላስ ነበር እንዳያችሁት፣ አሁን ደግሞ ወደ ማይነስ እንቀይረዋለን ማለት ነው። እንዴ ዮሴፍ በተግባር ፎር ኤግዛምፕል አትሪብ አሁን ለመደበቅ ነው እያቸዋለሁ። ለመደበቅ ስለሆነ ፕላስ ኤች እንላለን። ስላሽ ኤስ ስፔስ ስላሽ ዲ አሁን ስናደርገው እዚህ ጋር ያሉ ፋይሎች በሙሉ ይደበቃሉ። እዚህ ጋር ያሉ ፋይሎ በሙሉ ይደበቃሉ ማለት ነው። ኢንተርኔት ጫ እያቸው በሙሉ ጠፋ ሆነ። እዚህ ጋር ከሪሳይክል ቢን ውጭ እዚህ ጋር ዴስክቶፕ ላይ የነበረ በሙሉ ጠፍቷል ማለት ነው። ተደብቋል በሙሉ። ስለዚህ እኛ ለምሳሌ እናንተ ሴክሬት የሆነ ፋይል ሊኖራችሁ ይችላል። ለምሳሌ ሪሰርች ሊሆን ይችላል። ሌላ ሰው እንዳያጠፋባችሁ የምትፈልጓቸው ጥሩ የራሳችሁ የሆኑ መረጃዎች ሊኖሯችሁ ይችላል። እነዛን ነገሮች በዚህ አግባብ ምንም ታድርጉ ትችላላችሁ ማለት ነው። ደብቃችሁ ልታስቀምጡ ትችላላችሁ ማለት ነው። ከዛ በኋላ ምን ታደርጋላችሁ? እናንተ መጠቀም በምትፈልጉ ሰዓት ደግሞ ምን ታደርጋላችሁ ማለት ነው? አንሃይድ ታደርጉታላችሁ ማለት ነው። አትሪብ ማይነስ ኤች ነው የምታደርጉት። ስላሽ ኤስ ስላሽ ዲ ታደርገው በሙሉ ከዴስክቶፕ ያሉት ፋይሎች በሙሉ ተደብቀው የነበሩት ምን ይሆናሉ ማለት ነው? ይወጣሉ ማለት ነው። ዩሲ ወጣ በሙሉ እነዚህ ወጡ ማለት ነው። ስለዚህ የምታደርጉት ከሆነ ማይነስ ከሆነ አንሃይድ ነው፣ ፕላስ ከሆነ ደግሞ ሃይድ ማድረግ ነው ማለት ነው። እሺ አሁን ደግሞ የማሳያችሁ እንዴት አድርገን በፍላሻችን ወይም በኤክስተርናል ሃርድ ዲስክ ያለን ፋይል ቅድም ባሳያችሁ መንገድ እንዴት አድርገን መደበቅና የደበቅ ነው ማውጣት እንችላለን የሚለውን አሳያችኋለሁ ማለት። አሁን በቀጥታ ወደ ኮማንድ ፕሮምፕት እንሄዳለን ማለት ነው። ሲኤምዲ ወደሚለው እንሄዳለን። ኦኬ እዚህ ጋር እንደምታዩት እዚህ ጋር ዩኤስቢ ፍለሽ ድራይቭ አለ። ዩኤስቢ ድራይቭ ብሎ በቅንፍ ምን ይላል? ኬ
የሚል ሌተር አሳይን ተደርጎለታል ማለት ነው። ስለዚህ አሁን ወደዚህ ፍላሽ ለመግባት ስንፈልግ በሲኤምዲ ምን እናደርጋለን መሰላችሁ? ኮማንድ ፕሮምፕቱን ከከፈትን በኋላ እዚሽ ጋር እቺን ሌተር እናመጣታለን፣ ኬ ማለት ነው። ኬ የምትለዋን ኮለን ሁለት ነጥብ አድርገን ኢንተር እንጫናለን ማለት ነው። አሁን ምን ሆነ ማለት ነው? ወደዚህ ፍላሽ ውስጥ ገብተናል ማለት ነው። እንክፈተው እስቲ ፍላሻችንን። ፍላሻችን ውስጥ ምን ያክል ዳታ አለ የሚለውን እንይ። አሁን እዚህ ጋር ስንመጣ ይህን ያክል ፋይል አለን ማለት ነው። እዚህ ፍላሽ ውስጥ እነዚህ ፋይል አሉን ማለት ነው። ወደ ስድስት ፋይሎች አሉን ማለት ነው። እነዚህን ፋይሎች እንዴት አድርገን ነው ሀይድ ማድረግ የምንችለው ለሚለው፣ ፎር ኤግዛምፕል ፋይል የሚለውን ማጥፋት ወይም ሀይድ ማድረግ እንፈልግ አትሪብ እንልና ፕላስ ኤች ማን ፋይልን ማለት ነው። ፋይል እዛ ኢንተር እንላለን። አያችሁት? ፋይል ጠፋ ማለት ነው። እዚህ ጋር ቅድም ስድስት ነበር፣ አሁን አምስት ሆነ ማለት ነው። በተመሳሳይም ለምሳሌ ኩዌሽን የሚለው ማጥፋት ብንፈልግ አትሪብ ማስቀደም ትችላላችሁ። ለምሳሌ ኩዌሽን እዛ ኩዌሽን ዶት ፒዲኤፍ ይለናል። ፕላስ ኤች ብለን ኢንተር ስንጫን አሁን ፒዲኤፍ ጠፋ ማለት ነው። ስለዚህ በቅድሙ አግባብ ደግሞ አሁን ሁሉን ከፍላሽ ውስጥ ያሉን ፋይል መደበቅ ብንፈልግ ምን ማድረግ አለብን ማለት ነው? አትሪብ ፕላስ ኤች ከዛ ምን እናደርጋለን? ስላሽ ኤስ ስፔስ ስላሽ ዲ። ይህንን ኮማንድ ስንጽፍ ምን ይሆናል ማለት ነው? ከፋይሉ ያሉ ከፍላሽ ውስጥ ያሉ ፋይሎች በሙሉ ሂድን ይሆናሉ ማለት ነው። ሂድን ይሆናሉ። ኢንተር ልጫን። አያችሁት? እዚህ ጋር ምን ይላል? ፎልተር ኢዝ ኤምፕቲ። እዚህ ውስጥ አሁን ምንም ፍላሽ ውስጥ ስንገባ እዚህ ጋር እንግባ፣ ፎር ኤግዛምፕል ገባን። እዛ ስንገባ ምንም አይነት ፋይል የለም ማለት ነው። ምንም አይነት ፋይል የለም ፍላሻችን ላይ። ስለዚህ ምን ማድረግ እንችላለን ማለት ነው? እስኪ አትሪብ ማይነስ ኤች ብዬ ፋይል የምትለዋል ፋይልን ትውጣል። ፋይል የሚለው ፎልደር ማለት ነው። አያችሁት? ፋይል የሚለው ፎልደር አሁን ወጣልኝ ማለት ነው። ሁሉም ፋይል እንዲወጣልኝ ከፈለኩ ደግሞ ምን ማድረግ አለብኝ ብያቸዋለሁ። አትሪብ ማይነስ ኤች ስላሽ ኤስ ስፔስ ስላሽ ዲ ኢንተር ስጫ ነው ሁሉም ፋይል ሂድን የነበሩ ፋይሎች በሙሉ ምን ይሆናሉ ማለት ነው? ይወጡልኛል ማለት ነው። አያችሁት? እንደዚህ አድርገን ምን ማድረግ እንችላለን ማለት ነው? ፋይላችንን መደበቅና ከተደበቀው ደግሞ ማውጣት እንችላለን ማለት ነው። ስለዚህ ይችን ቱቶሪያል እናንተ ኮምፒውተራችሁን ከፍታችሁ ትሬን እንድታደርጉ ጋብዛችኋለሁኝ። ወደፊት ጥሩ ጥሩ የሆኑ ቪዲዮዎች እንድትከታተሉ ሰብስክራይብ ማድረጋችሁን እንዳትረሱ ለማለት እወዳለሁ ማለት ነው። ለዛሬ ያዘጋጀሁላችሁ መሐመድ አሚን ነበርኩኝ። በቀጣይ በአዲስ ፕሮግራም እስከምንገናኝ ሰላም ተመኝቻላችኋለሁ።